ሰላም ውድ የዩቲዩብ ቻናል የተከታታዮች እንዴት ናችሁ? ሁሉ ሰላም። በዛሬው ኬሚስትሪ የትምህርት ቪዲዮ ይዤላችሁ የቀረብኩት ለመጀመሪያ ዓመት የዩኒቨርሲቲ ተማሪዎች የሚሆን ጀነራል ኬሚስትሪ 10-12 ቻፕተር 8 ኦርጋኒክ ኬሚስትሪ ፓርት 1 አብረን እናያለን ማለት ነው። ለዩቲዩብ ቻናሉ አዲስ የሆናችሁ ሰብስክራይብ እንዲሁም ሼር እያደረጋችሁ ኬሚስትሪን ከኔ ጋር በሰፊው መማር ትችላላችሁ፣ የተሻለ ውጤት ማምጣት ትችላላችሁ ማለት ነው። በዛሬ ለሰናችን የምናየው ስለ ሃይድሮካርበን ነው። ሃይድሮካርበን it is a compound of carbon and hydrogen and also classified into alkanes, alkynes and aromatic compound በመባል ይከፈላል ማለት ነው። እና የዛሬ ለሰናችን ሃይድሮካርበን ነው። before that organic compound nowadays millions ኦርጋኒክ ኮምፓውንዶች ይኖራሉ ማለት ነው። ስለዚህ the largest database of organic compound እንግዲህ በአሁን ሰዓት ላይ ላርጅስት የሚባል የኦርጋኒክ ኮምፓውንድ ዳታዎች ይኖሩናል። ሊስት about what 10 million substance እስካሁን ድረስ ዳታው የሚያሳየን 10 ሚሊዮን ኦርጋኒክ ኮምፓውንዶች በላይ አለው which include compound originated from living organism and those synthesized by chemists እንግዲህ ባይ አርቲፊሻል ሲንተሳይዝ የተደረጉ እንዲሁም ደግሞ ኦርጋኒክ ኮምፓውንድ ኦሪጂኔትድ ፍሮም ፕላንት ኤንድ አኒማል እነዚህ ሁሉ ባንድ በማጠቃለል 10 ሚሊዮን ኦርጋኒክ ኮምፓውንዶች አሉ። ያ ለምን ሆነ የሚለው ነገር አብረን እንይ። ስለዚህ the number of potential organic compound has been estimated at what 10 the power of 16 እንግዲህ 10 the power of 16 ድረስ ይሄን ያክል መጠን ኦርጋኒክ ኮምፓውንድ አለ ማለት ነው። ስለዚህ ይሄ ነምበር በጣም ትልቅ ቁጥር ነው። so the existence of so many organic molecule and compound a consequence of the ability of carbon atom to form what 4 strong bond to other carbon atom አንዱ ካርበን ከሌላኛው ካርበን አራት ጠንካራ የሆኑ ቦንዶችን መስራት ይችላል። ሜቢ ሲንግል ቦንድ ሊሆን ይችላል፣ ዳብል ቦንድ ሊሆን ይችላል፣ ትሪፕል ቦንድ ሊሆን ይችላል። አዘርስ ደግሞ ሪንግ ወይንም ሰርክል የሆነ ስትራክቸር ፎርም ያደርግ ይችላል፣ ሳይክል ነገር ፎርም ያደርግ ይችላል ማለት ነው። እና በአሁን ሰዓት ላይ ሚሊዮንስ የሆነ ኮምፓውንድ ወይም ኦርጋኒክ ኮምፓውንድ እንዲኖር ካደረገው ነገር መካከል ካርበን ሃቭ ስፔሻል ፕሮፐርቲ ኦር ካርበን ካን ካሪድ አውት ካትኔሽን ሪአክሽን ኢት ኢዝ ሪፒቲሽን ሪአክሽን። ስለዚህ በአሁን ሰዓት ሚሊዮን ኮምፓውንድ ያለበት ምክንያት ይሄ ነው ማለት ነው። ካርበን የተለየ ባህሪ ያለው ሪፒቲሽን ሪአክሽን ያካሂዳል ወይም ካትኔሽን ሪአክሽን ያካሂዳል ማለት ነው። ስለዚህ አራት አይነት ቦንዶችን መስራት ይችላል ማለት ነው ካርበን። ያ ማለት ቼን ሊሆን ይችላል፣ ሪንግ ሊሆን ይችላል፣ እንዲሁም ደግሞ ዲፈረንት ሳይዝ ኤንድ ሼፕ ያላቸው ሞሌኪውሎችን እንዲሁም ደግሞ ኮምፕሌክሲቲ ያላቸው ኮምፓውንዶችን ፎርም ማድረግ ይችላል ማለት ነው። በዚህ ምክንያት ሚሊየንስ ኮምፓውንዶች እንዲኖሩ አድርጎታል ማለት ነው። The simplest organic compound contain only the element carbon and hydrogen እንግዲህ ትንሹ ኦርጋኒክ ኮምፓውንድ ብለን የምንጠራው ካርበን combined with hydrogen and form hydrocarbon. Hydrocarbon is the simplest form of organic compound. ከኦርጋኒክ ኮምፓውንድ ትንሹ ነው ማለት ነው። ስለዚህ it is are called hydrocarbon ነው። So what is hydrocarbon? Hydrocarbon is a type of organic compound. It's built from only carbon and hydrogen. ስለዚህ it is a compound of carbon. It contains carbon and hydrogen ብቻ ካርበን እና ሃይድሮጅን ብቻ የያዘ ነው ሃይድሮካርበን ብለን የምንጠራው ማለት ነው። ሌላው even though there are composed of only two types of atom እንግዲህ ሃይድሮካርበን ብለን የምንጠራው ከሁለት ነገር አቶሞች ብቻ የተሰራ ቢሆንም ከካርበንና ከሃይድሮጅን ብቻ የተሰራ ቢሆንም there is a wide variety of hydrocarbon እንግዲህ ብዙ የተለያዩ ሃይድሮካርበኖች አሉ ማለት ነው። they may be consist of varying lengths of chain, branch chain and ring of carbon atom or combination of this structure maybe it is polymer ሊሆን ይችላል ማለት ነው። እና ሃይድሮካርበን ስንል ምንም እንኳን ከካርበንና ከሃይድሮጅን የተሰራ ቢሆንም በጣም ብዙ የሆኑ ሃይድሮካርበኖች አሉ። አልኬን፣ አልኪን and alkyne aromatic compound እነዚህ ሁሉ ሃይድሮካርበን ናቸው። ስለዚህ ሃይድሮካርበን በቁጥሩ ከፍተኛ ነው ማለት ነው። In addition, hydrocarbon may differ in the types of carbon bond present in their molecule. ብዙ የተለያዩ ሞሌኪሎች ይኖራሉ። የአልኪን ግሩፖች ብዙ አይነት የሃይድሮካርበን ዝርያዎች ሊኖሩ ይችላሉ ማለት ነው። Many hydrocarbon are found in plant እንግዲህ animal and their fossil. Other hydrocarbons have been prepared in
ላብራቶሪ ኦር ማንሜድ ናቸው ብዙዎቹ ማለት ነው። እዚህ ላይ ማሰብ ያለብን ኦርጋኒክ ኮምፓውንድ የመጀመሪያ ኮምፓውንድን በሁለት እንከፍላቸዋለን። ኦርጋኒክ ኮምፓውንድ ኤንድ ኢንኦርጋኒክ ኮምፓውንድ። ኦርጋኒክ ኮምፓውንድ ኮምፓውንድ ኦሪጂኔትድ ፍሮም ኦርጋኒዝም ነው። ከኦርጋኒዝም የመጣ ተብሎ ይታሰብ ነበር አኮርዲንግ ቱ ላይፍ ፎርስ ቲዮሪ ማለት ነው። ኦርጋኒክ ኮምፓውንድ ድራይቭድ ፍሮም ኦርጋኒዝም፣ ኢንኦርጋኒክ ኮምፓውንድ ድራይቭድ ፍሮም ሚነራልስ ተብሎ ይጠራ ነበር። ግን በአሁኑ ሰዓት ላይ ብዙ አይነት ሃይድሮካርበኖች ይኖሩናል። እነዚህ ሃይድሮካርበኖች ማን ሜድ ሊሆኑ ይችላሉ፣ ሰው ሰራሽ ሊሆኑ ይችላሉ። ሜቢ ኦሪጂኔትድ ፍሮም ዋት ፕላንት፣ አኒማል ኤንድ አዘር ሊሆን ይችላል ማለት ነው። ስለዚህ መኒ ሃይድሮካርበን አር ፋውንድ ኢን ፕላንት፣ በፕላንት ውስጥ ይገኛሉ። አኒማል፣ በአኒማል መካከል ማለት ከአኒማል ኦሪጂኔት የሚደረጉ ይችላሉ። ለምሳሌ ፋት ሊሆን ይችላል። ብዙ ነገሮች አሉ በውስጡ። ፎሲል ሊኖር ይችላል። አዘር ሃይድሮካርበን ሃቭ ቢን ፕሪፔርድ ኢን ዘ ላቦራቶሪ ፕሪፔር ሊደረጉ ይችላሉ፣ ሊዘጋጁ ይችላሉ ማለት ነው። ዊ ዩዝ ሃይድሮካርበን ኤቭሪ ዴይ፣ ሃይድሮካርበንን በየቀኑ እንጠቀማለን። አስ ፊውል ሊሆን ይችላል። ሰች አስ ናቹራል ጋዝ ሊሆን ይችላል። አሲታይለን፣ ፕሮፔን፣ ቡቴን ኤንድ ፕሪንሲፓል ኮምፖነንትስ ኦፍ ጋዞላይን፣ ዲዝል ፊውል ኤንድ ዋት ሂቲንግ ፊውል። እነዚህ ሁሉ ዴይሊ ላይፋችን ላይ የምንጠቀማቸው ሃይድሮካርበኖች ናቸው ማለት ነው። ስለዚህ ብዙ አይነት ሃይድሮካርበን በቀን ህይወታችን ላይ እንጠቀማቸዋለን ማለት ነው። ሌላው እዚህ ማየት ያለብን ዘ ፋሚሊያር ፕላስቲክ ፖሊታይለን፣ ፖሊፕሮፓይለን ኤንድ ፖሊስቲሪን ዲስ አር ኦልሶ ሃይድሮካርበን። ብዙ ሲምፕል ፕላስቲክ ብለን የምንጠራቸው ፖሊፕሮፓይለን፣ ፖሊኢታይለን። እዚህ ላይ ፖሊፕሮፓይለን ስንል ፕላስቲኮች ናቸው። እንዲሁም ኢታይለን ስትወስዱ ብዙ አይነት ፕላስቲኮች አሉ ማለት ነው። ፖሊስታይረን አለ። እነዚህ አይነት ነገሮች ከቀን ህይወታችን ላይ የምንጠቀምባቸው ፖሊመሮች ናቸው። ቲዝ ፖሊመር ተብሎ ይጠራል ማለት ነው። ዊ ዲስቲንጉሽ ሴቨራል ታይፕስ ኦፍ ሃይድሮካርበን ባይ ዲፈረንስ ኢን ዘ ቦንዲንግ ቢትዊን ካርበን ኤንድ ካርበን። እንግዲህ ሃይድሮካርበንን ክላሲፋይ ስናደርግ በቦንድ ነው። እንግዲህ 3 አይነት ኮቫለንት ቦንዶች አሉን። ሲንግል ቦንድ፣ ዳብል ቦንድ ኤንድ ትሪፕል ቦንድ። አሁን ሲንግል ቦንድ ብለን ስንጠራ የሆነ ሃይድሮካርበን አለ። ዳብል ቦንድ ስንል ደግሞ ሌላ ሃይድሮካርበን አለ። ትሪፕል ቦንድ ስንል አዘር ሃይድሮካርበን እናገኛለን ማለት ነው። ስለዚህ በቦንድ ታይፓቸው ካርበን ዊዝ ካርበን ባለው ቦንድ ታይፕ ምክንያት ሃይድሮካርበንን በ3 መልክ ልንከፍላቸው እንችላለን ማለት ነው። This leads to difference in geometry and in their hybridization of the carbon orbital. ሲንግል ቦንድ ሲኖር sp3 ሃይብሪዳይዜሽን የሚባል ይኖራል። ዳብል ቦንድ ሲኖር sp2 ሃይብሪዳይዜሽን ይኖረናል። ትሪፕል ቦንድ ሲኖር ደግሞ sp ሃይብሪዳይዜሽን ይኖራል ማለት ነው። ስለዚህ የተለያየ ሃይብሪዳይዜሽን ወይም ኦርቢቲንግ ይኖር ይችላል ማለት ነው። ወይም ኦርቢታል ሃይብሪዳይዜሽን sp3 sp2 and sp። ለምሳሌ አልኬን ብለን የምንጠራው ታይፕስ ኦፍ ሃይድሮካርበን ኦር ታይፕስ ኦፍ አሊፋቲክ ኮምፓውንድ ነው እና ካርበን ዊዝ ካርበን ሲንግል ቦንድ ነው ያለው። አልኬን ኦር ሳቹሬትድ ሃይድሮካርበን ኮንቴን ኦንሊ ሲንግል ቦንድ፣ ሲንግል ኮቫለንት ቦንድ ማለት ነው። ሲንግል ኮቫለንት ቦንድ አለው። ይህ ማለት ሃይብሪዳይዜሽኑ ደግሞ sp3 ነው ማለት ነው። ስለዚህ each of the carbon atom in an alkane has sp3 hybrid orbital and it is bonded to 4 other atom። እንግዲህ ካርበን ፎርም ሲደረግ እዚች ላይ በደንብ ማየት ያለብን አልኬን ብለን የምንጠራው ካርበን ዊዝ ካርበን ሲንግል ቦንድ አለ። ይሄ ካርበን ከሌላ 4 አተሞች ጋር ነው ባይንድ የተደረገው ማለት ነው። ስለዚህ 4 ቦንዶች አሉት። በዚህ ምክንያት ሃይብሪዳይዜሽኑ sp3 ይባላል። s ማለት አንድ ኦርቢታል ነው። p3 ሲባል 3 ኦርቢታል ነው። አንድ ካርበን በ4 ቦንድ እስከተያዘ ድረስ ለዚህ የምንገልጸው sp3 ሃይብሪዳይዜሽን ብለን እንጠራዋለን ማለት ነው። ኦኬ the loose structure and models of methane, ethane, propane are illustrated in figure 8.1 የራሳቸው የሆነ ስትራክቸር አላቸው እናያለን። ሊስ ስትራክቸራቸውን ችግር የተለያዩ ጂኦሜትሪ የሚኖራቸው ይችላል ማለት ነው። ስለዚህ ኔት ዛት the carbon atom in the structural model, the ball and stick and space filling models
of the pentane molecule do not lie in straight line ማለት ሜቢ ዚግዛግ ቼን ፎር ሊያደርግ ይችላል ማለት ነው። እሱ ብዙ አይነት ስትራክቸር ይኖሩናል። ስትሬት ቼን አለ፣ ኮንደንስድ ስትራክቸር ሊሆን ይችላል። እንዲሁም ደግሞ ዚግዛግ ቼን ብለን የምንጠራቸው አሉ። እነሱ እናያለን። ዋናው ነገር ግን alkane, it is one part of hydrocarbon, have a hybridization state of sp3 hybridization. The bond angle in carbon chain are close to, it is tetrahedral, so it has 109.5 degree. Giving such chain in the alkane are zigzag shape. Zigzag shape ይኖራቸዋል ማለት ነው። zigzag shape እንደሆነ እናያለን። The structure of alkane and other organic molecules may also be represented less detailed manner by condensed structure formula or simply condensed formula ማለት ነው። እና ስቴን ብዙ አይነት መገለጫ ቢኖሩትም ዲቴይል ለማየት ግን በስትራክቸር ብዙ ጊዜ አንገልጻቸውም። ኮንደንስድ በሆነ ግን ልንገልጻቸው እንችላለን ብዙ ጊዜ ማለት ነው። ስለዚህ instead of the usual formats for chemical formula in which each element symbol appear just once, a condensed formula is written to suggest the bond in the molecule. Condensed formula ብንጠራው ምንድነው? structural formulas ምንድነው? This formula have the appearance of loose structure from which most or all of the bond symbol have been removed. እስቲ what's condensed structure? አሁን condensed structure ብንጠራው ምንድነው? ለምሳሌ CH3 CH2 CH2 CH3 ይሄን አይነት ቢኖርና ይሄን ደግሞ እንደገና በሌላ ስትራክቸር ብንገልጸው በዛ አይነት መልክ ልንገልጸው እንችላለን። ይሄን አይነት አገላለጽ ይኖረው ይችላል ማለት ነው። ይሄኛው ስትራክቸራል ፎርሙላ ነው። this one is condensed structure ነው። ስለዚህ condensed structure ስንል ምን አይነት ቦንዶች እንዳሉት የቦንዶችን አይነት ልንገልጽ አንችልም። ስትራክቸራል ፎርሙላ ግን ታይፕስ ኦፍ ቦንዱ ሲምፕል ቦንድ ነው፣ ዳብል ቦንድ ነው በውስጡ ያለው። ስትራክቸሩን በዛ አይነት መልክ ማየት ይቻላል ማለት ነው። ስለዚህ condensed structure formula for ethane and pentane as shown in the figure የሆነ ፊገር አሳያቸዋለሁ። በዛ ፊገር መሰረት መመልከት እንችላለን ማለት ነው። ይሄን እንውሰድ። የመጀመሪያው it is methane ይሄን አይነት ስትራክቸር አለው። ይሄኛው ኢቴን ነው። ኢቴን ማለት ባለ ሁለት ካርበን ነው። እዛ የምትወስዱ ደግሞ ፔንቴን ነው ማለት ነው። ስለዚህ በዚግዛግ ቼን ሲገለጽ በዛ አይነት ፎርም ማየት ይቻላል። ዚግዛግ ቼን ነው። this one is one carbon, this other hydrogen and ሃይድሮጅኖች አሉ ማለት ነው። ሶስት ሃይድሮጅን እዚህ ጫፍ ላይ አሉ። እዚህ ላይ ሁለት ሃይድሮጅኖች ናቸው ያሉት። ከዛ እዚህም ሁለት ሃይድሮጅን ይኖረናል። ይሄም ሁለት ሃይድሮጅን ነው። በዛ ኢንሳይድም ስሪ ሃይድሮጅን ነው ማለት ነው። ይሄ ዚግዛግ ቼን ይባላል። ይሄኛው ደግሞ የምታዩት ኮንደንስድ ስትራክቸር ሲሆን ነው። ይሄ ማለት ምን አይነት ቦንድ እንዳለ በማከላቸው አያሳየንም ማለት ነው። እዚህ ላይ ቦንድ እንዳየኑ ማለት ነው። ይሄን አይነት ቦንድ አለ። እዚህ ላይ ኢቴን ነው። ይሄን ይመስላል። ኮንደንስድ ስትራክቸር ደግሞ ይሄን ይመስላል ማለት ነው። ብዙ አይነት መገለጫዎች አሉት። ስትሬት ቼን ሊሆን ይችላል፣ ዚግዛግ ቼን ሊሆን ይችላል፣ ኮንደንስድ ስትራክቸር ሊሆን ይችላል፣ ኖርማል ስትራክቸር ፎርሙላ ሊሆን ይችላል ማለት ነው። ኦኬ pictured are the loose structure, ball and stick model and space filling model for the molecule of methane, ethane and pentane አሁን ያየነው ማለት ነው። A common method used by organic chemists to simplify the drawing of the larger molecule is to use skeletal structure, also called line angle structure. ብዙ ጊዜ ኬሚስቶች የሚጠቀሙት skeletal structure ነው። በያነጋገር ደግሞ ላይን አንግል ስትራክቸር የሚባለው ነገር ይጠቀሙታል ማለት ነው። ስትራክቸር መጀመሪያ ያየ ነው። In these types of structure, carbon atom are not symbolized with a carbon. በዛ አይነት ስትራክቸር ሲገዙ በምንም አይነት ሲምቦል አይደረግም የካርበን አተም ማለት ነው። but represented by each end of the line or bend in the line ማለት ነው። ያ ማለት እንዴት ነው የሚገዙት? ለምሳሌ ይሄኛው one end there is carbon አለ፣ እቺኛቱ end ሌላ ካርበን አለ ማለት ነው። there is bent ሊያደርግ ይችላል። እንዲሁም ደግሞ በዚህኛው ሌላ ፔንቲንግ በእንደዚህ አይነት መልክ ሊገልጹት ይችላሉ ማለት ነው። ሶ እነዚህ ቤንት ያደረገባቸው ቦታዎች ካርበኖች ናቸው ማለት ነው። ግን በጽሁፍ መልክ አይገለጽም ማለት ነው። ለምሳሌ ይሄ ኮምፓውንድ ምን አይነት ኮምፓውንድ ነው ቢባል 1 2 3 4 5 6 7 8 ካርበን ያለው ነው። ኦክቴን ይባላል ማለት ነው። ሶ ኦክቴን በዛ አይነት መልክ መግለጽ ይችላሉ ማለት ነው። ስለዚህ ይሄን አይነት ስትራክቸር
ምን ብለን እንጠራዋለን ማለት ነው? ላይን ስትራክቸር ብለን እንጠራዋለን ወይም ዚግዛግ ቼን ተብሎ ይጠራ ማለት ነው። በዚህ መልክ ይገለጻል ማለት ነው። ሃይድሮጅን አተም አር ኖት ድሮን ኢፍ they are attached to a carbon። አሁን ላይ እንዳያችሁት ሃይድሮጅን አተምንም ሪፕሬዘንት ማድረግ አይቻልም። ካርበንም ሪፕሬዘንት አደረገው ሲምፕሊ ብቻ ዚግዛግ በመስራት ቤንት ያደረገበት የካርበን ፖይንት ነው ማለት ነው። እሱም ብቻ በመቁጠር ማወቅ ይቻላል ማለት ነው። other atom by side carbon and hydrogen are represented by their elemental symbol ይሆናል ማለት ነው። በራሳቸው ሲምቦል ሪፕሬዘንት ይደረጋሉ እነሱ አይነት። generally alkenes have a formula CnH2n +2 እና አልኬኖች ብለን የምንጠራቸው ከካርበንና ከሃይድሮጅን የተሰሩ ናቸው። ሲንግል ቦንድ ነው ያላቸው። ሶ የራሳቸው የሆነ ጀነራል ፎርሙላ አላቸው ማለት ነው። CnH2n +2 ብለን እንጠራዋለን ማለት ነው። n represent number of carbon and stand for 1 ማለት ነው። ከአንድ የሚነሳው ማለት ነው። the number of carbon atom present in alkene has no limit። number of carbon በአልኬን ጊዜ ሊሚቴሽን የለውም ማለት ነው። ስለዚህ n stand from 1 up to infinity ነው ማለት ነው። ሌላው እዚህ ላይ ማየት ያለብን greater number of atom in the molecule will leads to stronger intermolecular attraction force. By nature alkenes are nonpolar, so nonpolar molecules have intermolecular force is dispersion force or London dispersion force ብለን እንጠራዋለን ማለት ነው። this force increase with increasing molecular mass። ይሄ ፎርስ የሚጨምረው ማስ በጨመረ ቁጥር ነው ማለት ነው። and the corresponding difference physical properties of the molecule። አሁን ለንደን ፎርስ በጨመረ ቁጥር ወይንም ኢንተርሞለኪላር ፎርሳቸው በጨመረ ቁጥር ማለት ነው ፊዚካል ፕሮፐርቲያቸው ይቀየራል። because any physical properties of a molecule determined by their intermolecular force. Intermolecular force classified into 3. A force between non-polar molecule, it is London dispersion force ይባላል። A force between polar molecule, dipole force ይባላል። And the force between hydrogen bonded compound like hydrofluoric acid, water and other እንደነዚህ አይነት ጋር ከሆነ ግን ሃይድሮጅን ቦንዲንግ ተብሎ ይጠራል ማለት ነው። እና ይሄ ኢንተርሞለኪላር ፎርስ ማንኛውም ፊዚካል ፕሮፐርቲ ይወስናል ማለት ነው። ስለዚህ ፕሮፐርቲ ሰች አስ ሜልቲንግ ፖይንት ኤንድ ቦይሊንግ ፖይንት እነዚህም ሁሉ የሚወስነው ምንድነው ማለት ነው? ሞለኪላር ማስ ይወስናል ማለት ነው። ምክንያቱ ለምንድን ነው? ነን ፖላሮች ናቸው። አልኬኖች ዲስፐርሽን ፎርስ አላቸው። ይሄ ፎርስ ደግሞ የሚጨምረው ማስ ሲጨምር ነው ማለት ነው። ስለዚህ ላርጀር ማስ ያላቸው ስትሮንግ ለንደን ዲስፐርሽን ፎርስ አላቸው። ሶ ኢፍ ኤ ሞለኪል ሃቭ ስትሮንግ intermolecular force they may require larger force ማለት ነው ወይንም ኢነርጂ ጠይቁናል in order to separate each other። ስለዚህ ቦይሊንግ ፖይንታቸው ሜልቲንግ ፖይንታቸው እነዚህ ሁሉ ይቀያየራል ማለት ነው። so properties such as melting and boiling point of different alkane መመልከት እንችላለን። በጣም የተለያየ ነው የሚሆነው ማለት ነው። ማሱ በጨመረ ቁጥር ፊዚካል ስቴታቸው and also ቦይሊንግ ፖይንታቸው ሁሉ ይቀየራል ማለት ነው። look at alkane ላይ ስትወስዱ ሚቴን አለ it has 1 carbon ኢቴን አለ 2 carbon ፕሮፔን 3 carbon ቡቴን 4 carbon ፔንቴን 5 carbon አለ እና የካርበን ነምበራቸው በጨመረ ቁጥር በአነጋገር ማሳቸው እየጨመረ ይመጣ ማለት ነው። ስለዚህ ሜልቲንግ ፖይንት እና ቦይሊንግ ፖይንታቸው ስትወስዱ ሜልቲንግ ፖይንታቸው from -1.8 to 0.5 ማለት ነው ወደዚህ ሲመጡ በጣም እየጨመረ መጣል ከኔጌቲቭ ወደ ፖዚቲቭ ከፍ እያለ ይመጣ ማለት ነው። ይሄ የሚያሳየው ምንድነው? ማስ ሲጨምር ቦይሊንግ ፖይንት ሜልቲንግ ፖይንት እነዚህ ነገሮች ሁሉ ይቀየራሉ ማለት ነው። እዚህ ላይ እንደምታዩት ደግሞ በፊዚካል ስቴታቸው ስትወስዱ አልኬኖች ከካርበን 1 እስከ ካርበን 4 ያሉት ድረስ ጋዝ ናቸው። ከካርበን 1 እስከ ካርበን 4 ድረስ ያሉት ጋዞች ናቸው ማለት ነው። ነገር ግን ማሱ በጨመረ ቁጥር ከፔንቴን ጀምራችሁ ማለት ነው ፔንቴን ጀምራችሁ እስከ ዲኬን ድረስ እስከ 10 ካርበን ድረስ ያላቸው ተከታታይ 6 አልኬኖች ሊኪዶች ናቸው። ከዛ በኋላ ከቴትራዲኬን በኋላ ደግሞ ወይንም ከ14ኛው ካርበን በኋላ ያሉት ማለት ነው ሶሊዶች ናቸው ማለት ነው። ይሄንን ያሳየናል። ስለዚህ ማስ ኦፍ ኤ ሞለኪል ኢንክሪዝ ባደረገ ቁጥር ፊዚካል ፕሮፐርቲያቸው ሁሉ ይቀየራል። ሜልቲንግ ፖይንት ቦይሊንግ ፖይንት ይጨምራል because alkane are non-polar molecules have
an intermolecular force is London dispersion force. This force increase with increasing molecular mass. Okay, hydrocarbon with the same formula including alkane can have different structure. ሃይድሮካርበን አንድ አይነት ፎርሙላ ኖራቸው የተለያየ ስትራክቸር ሊኖራቸው ይችላል ማለት ነው። the same ፎርሙላ ኖራቸው ለምሳሌ ፔንቴን C5H12 ከሆነ አብረን ፔንቴን C5H12 አይነት ሞለኪውላር ፎርሙላ ኖሮት ግን የተለያየ ስትራክቸር ሊኖረው ይችላል። ለምሳሌ ይህን ሳስቀምጠው CH3 በዛ አይነት መልክ CH3 አይነት ሊጨምር ይችላል። በዛ አይነት መልክ ቀመጥ ይችላል። እንዲሁም ደግሞ ስትሬች ቼን ልናስቀምጠው እንችላለን። CH2 and also CH3 የዚህን አይነት አገላለጽ ሊኖር ይችላል። አለም ደግሞ CH3 እዚች ላይ CH3 ካርበን አለ፣ እዚህ ላይም CH3 በዚህ ሳይድም CH3 ላስቀምጠው ይችላል ማለት ነው። ስለዚህ ይሄ ምን ማለት ነው? አንድ አይነት ኬሚካል ፎርሙላ ወይም አንድ አይነት ኮንደንስድ ስትራክቸር ኖሮት ምን ይኖረናል? for example an alkane have the formula C4H10 ብትወስዱ ምን አለ ማለት ነው? they are called normal butane to methyl propane ልንለው እንችላለን፣ isobutane ልንለው እንችላለን and have the following loose structure የተለያየ ስትራክቸርም ሊኖረው ይችላል ማለት ነው። look at this ይሄኛው ኖርማል ቡቴን ነው። በዛ አይነት መልክ ለገለጸው ይችላል። አለን ደግሞ ይሄን the same carbon ነው። look 1 2 3 4 5 6 7 8 9 10 እነዚህኞቹ የካርበን መጠኖቹ የሃይድሮጅን መጠኖቹ 10 ናቸው፣ አልተቀየሩም። ካርበኑ ደግሞ 4 ናቸው። እዚህ ላይም ካርበኑ 4 ነው፣ ሃይድሮጅኑ አልተቀየረም፣ 10 ነው ማለት ነው። ስለዚህ አንድ የተለያየ ስትራክቸር አላቸው ማለት ነው። ይሄንን አይነት ኮምፓውንድ አይዞመር ብለን እንጠራዋለን። አይዞመር እንለዋለን ማለት ነው። so the compound normal butane and 2-methyl propane የተባለው ይችኛት ነው። this is 2-methyl propane 1 2 ሁለተኛ ላይ ይችኛት ሜታይል ግሩፕ አለች ማለት ነው። ፕሮፔን የተባለው ባለ 3 ካርበን 2-methyl propane and normal butane ምንም አይነት ቼን ወይም ሳይድ ቼን የሌለው ማለት ነው። ስለዚህ እነሱ አንድ አይነት ፎርሙላ ኖራቸው የተለያየ ግን ስትራክቸር አላቸው ማለት ነው። so constitutional isomers have the same molecular formula but different spatial arrangements of atom in their molecule. ይሄ እና what is isomer ለሚለው ነገር isomer are a compound that have the same chemical formula but different structure የተለያየ ስትራክቸር ያላቸው አይዞመር ብለን እንጠራቸዋለን ማለት ነው። okay the normal butane molecule contains an branched chain normal ነው፣ ምንም ብራንች ነገር የለውም፣ straight chain ነው ማለት ነው። and has no carbon atom is bonded to more than 2 other carbon ከሌላ ካርበኖች ጋር more than 2 ካርበን አተሞች በላይ አታች አልተደረገም ማለት ነው። ስለዚህ we use the normal or a prefix n ነው። ኖርማል ሊሆን ይችላል n butane n pentane n hexane እያልን እንጠራለን ማለት ነው። refers to a chain of carbon atom without branching ብለን እንጠራለን ይችኛቱን። ሌላኛው the compound 2-methyl propane has a branched chain. The carbon atom is a center of loose structure is bonded to their other carbon atom. ይሄኛው compound 2-methyl propane has a branched chain ነው። so the carbon atom in the center of the loose structure is bonded to 3 other carbon atom ነው። ያኛው ላይ ግን ብራንች ነገር አለው። ሁለተኛው ላይ 2-methyl propane ላይ identify isomer from loose structure is not as easy as is look ማለት አይዞመርን በስትራክቸሩ አይቶ መለየት ትንሽ ይከብዳል። loose structure that look different many actual representation of the same isomer. for example ብዙ አይነት ኮምፓውንዶችን እንመልከት። እዚህ ላይ አይዞመር ናቸው እነዚህ። ይሄኛው loose structure እና ይሄኛው loose structure ብንወስድ and also this one ይሄን ብታዩ ማለት ነው ዳይሬክት አይተን አይዞመር መሆናቸውን ለመለየት ትንሽ ይከብዳል። በዛ አይነት ስትራክቸር አይዞመር ለመሆናቸው ለመለየት ይከብደናል ማለት ነው። ሉካት አሁን እና ይሄ ልዩነት ያላቸው አይመስልም። ምንም ልዩነት የላቸውም። በቃ ስናየው አንድ አይነት አቀማመጥ ነው ያላቸው ይመስላል። ስለዚህ በሉስ ስትራክቸር
አንዱን አይዞመር በተለያየ ስትራክቸር እንደዚህ ብናስቀምጠው ልዩነት አይፈጥርም። በኮንደንስድ ስትራክቸር ስትመለከቱ ልዩነት ያለው አይመስልም። ኢት ኢዝ ዲፊካልት ለመለየት ይከብድናል ማለት ነው። ግን ስፔሻል አሬንጅመንት አላቸው፣ ኦሪየንቴሽን አላቸው፣ ወይም ፖላሪቲ አቀማመጥ ሊኖራቸው ይችላል ማለት ነው። ስቴሮይዞመር የሚባል ኬሚስትሪ ስትማሩ ታዩታላችሁ። ሌላኛው this three representation of the structure of normal butane are not isomer because ይሄ ስትራክቸር ነው። አይዞመር ብለን የምንጠራው የተለያየ ስትራክቸር ሲኖረው ነው። ይሄ ግን እነዚህ ሁሉ ስለ አንድ ስትራክቸር ነው ያለው፣ ስለዚህኛው ኮምፓውንድ አቀማመጥ ነው የሰራ ነው ማለት ነው። ይሄኛው ለምሳሌ በዋይ ዳይሬክሽን በፖዚቲቭ ዋይ ዳይሬክሽን ነበር ያለው፣ እዚህ ኔጌቲቭ ዋይ ላይ አስቀመጥ ነው። እዚያ ስትወስዱ ይሄን በፖዚቲቭ ዋይ ዳይሬክሽን አስቀመጥ፣ እዚች ላይ ደግሞ ሌላ ኔጌቲቭ ዋይ በአንድ ሳይድ አስቀመጥ ማለት ነው። ይህንን አይነት አቀማመጥ ኖት አይዞመር አይደለም። ሁሉም አንድ አይነት ስም ሊኖራቸው ይችላል ማለት ነው። ሴም ኔም ነው ያላቸው። ይሄኛው ኖርማል ነው፣ ይሄኛው ኖርማል ብለን በዝግዛግ ስለገለጽ ነው። ይሄኛውም ኖርማል ቼን ተብሎ ይጠራል። እቺኛቱ ኖርማል ቼን ናት ማለት ሁሉም ኖርማል ናቸው፣ ብራንችድ አይባሉ ማለት ነው። ስለዚህ እነዚህ ዲፈረንት አሬንጅመንት ያላቸው ናቸው። ቦንዱም አልተቀየረ ማለት ነው። ሶ ዘ ቤዚክ ኦፍ ኦርጋኒክ ኖሜንክሌቸር ኔሚንግ ኦፍ አልኬን ሃው ዊ ካን ኔምድ አልኬን እንዴት ስም ማውጣት እንችላለን? አልኬንን ስም እንዴት አድርገን ማውጣት እንችላለን? ኮመን ኔም አለ ኤንድ አይፓክ ኔም አላቸው ማለት ነው። ነምበሩ ኔም ዘ ኢንተርናሽናል ዩኒየን ፒውር ኤንድ አፕላይድ ኬሚስትሪ ኦር አይፓክ ኔም ለምንጠራው ኢንተርናሽናል ዩኒየን ፒውር ኤንድ አፕላይድ ኬሚስትሪ አለ ሃዝ devised a system of nomenclature that begin with the name of the alkane and can be adjusted from there to account for more complicated structure. እዚች ላይ the nomenclature for alkane is based on two rule በሁለት ሩሎች ነው ልናወጣ የምንችለው። የመጀመሪያው ምንድነው? በኮመን ኔም ሊሆን ይችላል ማለት ነው። name of an alkane first identify the largest chain of carbon atom in its structure. እንግዲህ አይፓክ ኔም ሲሰሩ ሎንግስት ቼን ሰሌክት ታደርጋላችሁ። ረጅሙ ቼን የትኛው እንደሆነ መምረጥ መቻል አለባችሁ። ሁለተኛ ቱ ካርበን ቼን ኢዝ ኮልድ ኢቴን ብለን እንጠራለን። ሁለት ካርበን ያላቸው አልኬኖች ኢቴን ይባላሉ። ሶስት ያላቸው ፕሮፔን፣ አራት ያለው ቡቴን ይጠራባሉ። ስለዚህ ኢት ቡት እያልን የምንጠራው ኢት፣ ተርት፣ ቡት፣ ፔንት፣ ሄክስ እያልን ሚቴን፣ ኢቴን፣ ፕሮፔን፣ ቡቴን፣ ፔንቴን፣ ሄክሴን፣ ሄፕቴን፣ ኦክቴን፣ ኖኔን እያልን የምንጠራቸው አሉ ማለት ነው። ሶ ሎንገር ቼን አር ኔምድ አስ ፎሎ ፔንቴን 5 ካርበን ያለው፣ ሄክሴን 6 ካርበን ያለው፣ ሄፕቴን 7 ካርበን ያለው፣ ኦክቴን 8 ካርበን ያለው ኤንድ ኖኔን 9 ካርበን ያለው፣ እንዲሁም ዲኬን 10 ካርበን ያለው። በእነዚህ እስከ 10 ያሉትን ማየት እንችላለን። ፋይናሊ ፕሪፊክስ እንጠቀማለን። ፕሪፊክስ ስንል ሚታይል፣ ኢታይል እያለ የምንጠራቸዋሉ ማለት ነው። እነሱን እናያለን። add a prefix to the name of the longest chain to indicate the position and the name of substituent ወይንም ሳይድ ቼኖችን ለማመልከት substituent are branch or functional group that replace hydrogen atom on a chain ማለት ነው። በቼን ላይ እንደሚታይ in terms of hydrogen substitute የሚደረጉ ናቸው። እናያለን ስም ስለምናወጣ ምንም ከብድ ነገር የለውም። so the position of a substituent or branched is identified by what? The number of the carbon atom it is bonded to in the chain. በቼን ላይ እናያለን። እስቲ አንድ ኤግዛምፕል እኔ ነምበር ኦፍ ካርበኑን ኢንዲኬት እናደርጋለን። እስቲ እዚህ ለምሳሌ አንድ ኮምፓውንድ ኔምድ አድርጉ ብትባሉ ምንድነው የምንሰራው? ይሄ ኮምፓውንድ ቢሰጠን CH3 CH2 እዚህ ላይ CH2 CH3 እንደዚህ ማስቀመጥ እችላለሁ። ይሄን CH2 CH3 እንዲሁም CH3 በዚያ መልክ ቢቀመጥ ይሄ አልኬን ነው። ሲንግል ቦንድ ነው ያለው በመካከሉ። የዚህን ስም እንዴት አድርገን ነው ማውጣት የምንችለው? አይፓክ ኔሙን ለመስራት ፈርስት you have to select the longest chain ትመርጣላችሁ። ይሄ ረጅሙ ቼን ነው። ይሄ ረጅም ካርበን ቼን ያለበትም መረጥኩኝ። ከሎንግስት ቼን ውጭ ያሉት ሳይድ ቼን ይባላሉ። ለምሳሌ እዚህ አንድ ሳይድ ቼን አለ፣ እዚህ ሌላ ሳይድ ቼን አለ ማለት ነው። አንድ ካርበን ያለው ሳይድ ቼን ሚታይል ይባላል። we have two methyl group፣ ሁለት ሚታይሎች አሉ ማለት ነው። እነዚህ ሁለት ሚታይሎችን ስም ማውጣት እንችላለን ማለት ነው።
ፋይናሊ የሎንገስት ቼኑን ስም ስትጠሩ ቁጥር መቁጠር ይችላል። ነምበሪንግ ሲስተም አለው። ከሚቀርባችሁ በኩል መቁጠር ትችላላችሁ። በሁለቱም ሳይድ ቆጥረዋለሁ። ይህም ይሄ 1 2 3 4 5 6 7 7 ካርበን ነው ያለው። እንዲያ ደግሞ አሁን ሌፍት ቱ ራይት ነው። እንዲሁም ራይት ቱ ሌፍት በሁለቱ በኩል እንቆጥራለን። 3 4 5 6 7 አሁን ልዩነቱ እንዴት ነው? ፍሮም ሌፍት ቱ ራይት ሲቆጥሩ ሶስተኛው ላይ ምን አገኙ ማለት ነው? ሳይድ ቼን ነው ያገኙት። ከራይት ወደ ሌፍት ደግሞ ሲቆጥሩ ሁለተኛው ላይ ነው ሳይድ ቼን ያለው። ስለዚህ እናንተ የምትመርጡት አነስተኛው ፖይንት ነው የምትመርጡት። ስለዚህ ያለኝ ምንድነው? ሁለተኛው ላይ እና አምስተኛው ላይ ያለኝ። ከግራ ወደ ቀኝ ደግሞ ስትመጡ ሶስተኛው ላይ እና ስድስተኛው ላይ አለ። አሁን 3 + 6 9 ነው የሚመጣላችሁ። ኤንድ ኦልሶ 2 + 5 ብታደርጉ 7 ይመጣ ማለት ነው። የምትመርጡት እናንተ ትንሹ ነው ማለት ነው። ስለዚህ ትንሹ ትክክለኛ ነው፣ ይሄኛው አይሆንም ማለት ነው። እና ትክክለኛ ቁጥራችን የሚሆነው ፍሮም ራይት ቱ ሌፍት ነው። ስለዚህ ሁለተኛው ላይ ሚድ ታይል አለኝ፣ አምስተኛው ላይም ይሄኛው ሚድ ታይል አለኝ። ስለዚህ ሁለት ሚድ ታይል ስላለኝ 2 ሁለተኛው ነምበር ያለበት ይሄው 2 ኮማ 5 ሃይፈን ዳይ ማለት ሁለት ሚታይሎች አሉ እንደ ማለት ነው። ዳይ ሚታይል ከዛ 7 ካርበን ያለው ስንቆጥረው 7 ማለት ሄፕቴን ማለት ነው። ዳይ ሚታይል ሄፕቴን እንላለን ማለት ነው። ሄፕቴን ስቲዘን ኔም በዛ አይነት መልክ አዩፓክ ኔም ማውጣት እንችላለን ማለት ነው። ለምሳሌ እዚህን ብትወስዱ የመጀመሪያው 1 2 3 ስላለው ፕሮፔን ይባላል። ይሄኛውም 1 2 3 የዚህኛውም ሁለተኛው ላይ ዜሪስ ክሎሪን ፓርት አለች። እችኛይቱ የምታሳየን ክሎሪን ናት። ሁለተኛው ክሎሪን ላይ ስላለች 2 ክሎሮ ፍሎሪን ሲኖር ፍሎሮ ብሮሞ አዮዲን እያልን እንጠራለን። ስለዚህ 2 ክሎሮ ሁለተኛው ክሎሪን ሳይሆን 2 ክሎሮ ፕሮፔን። ይሄ ደግሞ ሁለተኛው ላይ ሚታይል ስላለ 2 ሚታይል ፕሮፔን። እዚህ ላይ ሲመጡ ደግሞ ኖርማል ነው፣ ዝም ብሎ ኖርማል አለ። ግን እዚች ላይ ፍሎሪን ኤንድ ፍሎሪን አሉት። ስለዚህ 1 2 3 4 5 1 2 3 4 ነው። ስለዚህ 2 ኮማ ይሄኛው ሁለተኛው ላይ እና ስንተኛው ላይ ማለት ነው? አራተኛው ላይ ፍሎሪን አለ። 2 ኮማ 4 ዳይ ፍሎሮ ቶታሊ 6 ነው ያለው። ምን ማለት ሄክሴን 2 ኮማ 4 ዳይ ፍሎሮ ሄክሴን እንለዋለን። እዛ ደግሞ አንደኛው ላይ እና ሁለተኛው ላይ አንደኛው ላይ ብሮሚን አለ፣ ሁለተኛው ላይ ክሎሪን አለ። አልፋቤት ኦርደር ትጠቀማላችሁ። ብሮሚን ከክሎሪን ይቀርባል። ስለዚህ 1 ብሮሞ 3 ክሎሮ ቶታሊ ሲቆጥሩ 6 ነው ያለው ሄክሴን። 1 ብሮሞ 3 ክሎሮ ሄክሴን ብለን እንጠራለን ማለት ነው። እና ሳይድ ቼን ላይ ስትመጡ እነዚህ ስሞች አሉ። አልካይል ግሩፕ ብለን እንጠራቸዋለን። they have a general formula CnH2n+1 የራሳቸው አንድ ሃይድሮጅን የቀነሱ አልኬኖች ናቸው ማለት ነው። ስለዚህ ሚታይል፣ ኢታይል፣ ፕሮፓይል፣ ቡታይል፣ አይሶፕሮፓይል እያልን የምንጠራቸው ብዙ አይነት ሳይድ ቼኖች አሉ። እነዚህ ሳይድ ቼኖችን መያዝ ይጠበቅባቸዋል። ስማቸውን መያዝ አለባቸው ማለት ነው። በሳይድ መልክ ስታገኟቸው ትሰሯቸዋላችሁ ማለት ነው። Alkenes are relatively stable molecule, but heat or light will activate reaction that involve the breaking of carbon hydrogen or carbon single bond. So alkane ከሚያካሂዷቸው ኬሚካል ሪአክሽን መካከል አንደኛው substitution reaction ነው due to the presence of sunlight or reaction between alkane and high electron negative element like fluorine and chlorine. ከፍሎሪን ክሎሪን ኤንድ ኦልሶ ብሮሚን ጋር ከነሱ ጋር ዲቱ ዘ ፕሬዘንስ ኦፍ ሰንላይት ሪአክሽን ያካሂዳሉ። ግን በኔቸራቸው ስቴብል ናቸው። they have no tendency to carry out any kind of reaction ብዙ ሪአክሽን ለማካሄድ ምንም ፍላጎት የላቸው፣ ሞር ስቴብል ናቸው ማለት ነው። ስለዚህ ለምሳሌ የኛው ኮምበሽን ሪአክሽን ግን ስፔሻል ሪአክሽን ናቸው ነው። ያ ማለት any alkane react with oxygen give us carbon dioxide plus water ነው ማለት ነው። ስለዚህ ሚቴን ሪአክት ዊዝ 2 ሞል ኦፍ ኦክሲጅን ካርቦን ዳይኦክሳይድ ፕላስ ዋተር ፎርም ያደርጋል። ዋተር ኦኬ። አልኬን በርን ኢን ዘ ፕሬዘንስ ኦፍ ኦክሲጅን ሃይሊ ኤግዞተርሚክ ኦክሲዴሽን ሪዳክሽን ሪአክሽን ከኦክሲጅን ጋር ሪአክት ሲያደርጉ እንደ ፊውልነት ያገለግላል። ለምሳሌ ሚቴን ኢት ኢዝ 90% ኮምፖነንትስ ኦፍ
ባዮጋዝ ነው እና በፊውል መልክ እንጠቀመዋለን። ሃውስ ፊውሊንግ ነው ማለት ነው። በዚያ መልክ እንጠቀመው ሰዓት ከኦክሲጅን ጋር ፋስት የሆነ ሪያክሽን ማካሄድ ይችላል ማለት ነው። በርኒንግ አስ ኮንሲኩዌንስ አልኬንስ አር ኤክሰለንት ፊውል ናቸው። በቃ ቁጥር 1 ፊውሎች ናቸው። ኤግዛምፕል ሚቴን ኢዝ ፕሪንሲፓል ኮምፖነንትስ ኦፍ ናቹራል ጋዝ ኤንድ ባዮጋዝ ማለት ነው። ቡቴን እንደምን ያገለግላል? ለስቶቭ ፊውል ያገለግላል። ይሄ ሲሊንደር ውስጥ የምናየው ማለት ነው። እሱ ቡቴን ተብሎ ይጠራል፣ ወይም ቡታ ጋዝ በመባል ይጠራል ማለት ነው። ጋዞላይን ብለን እንጠራቸው አሉ። እነዚህ የፊውል ኢንጂኖች ናቸው ማለት ነው። የኢንጂን ፊውሎች ናቸው ማለት ነው። እንደነዚህ አይነት ነው። ስለዚህ አልኬኖች ኮመን ሪአክሽን ናቸው። ከኦክሲጅን ጋር ኮምበሽን ሪአክሽን ማካሄድ ነው ማለት ነው። ኬሮሲን፣ ዲዝል ኦይል ኤንድ ፊውል ኦይል ብለን እንጠራቸው እነዚህ ሁሉ ሚክስቸር ኦፍ ናቸው ማለት ነው። ዲዝል ናቸው ቶታሊ፣ ግን የፔትሮሊየም ኮምፖነንቶች ናቸው። እንደ ፊውልነት ወይም ኢንጂን ፊውል በመባል ይታወቃሉ። እነሱን በዚያ መልክ እንጠቀማለን ማለት ነው። እነሱን ለመለየት ግን ፍራክሽን ለማድረግ ባይዘ ወይ የፔትሮሊየም ኮምፖነንት ብለን የምንጠራቸው ዲዝል ኦይል፣ ኬሮሲን እነዚህ በምን መልክ እንለያቸዋለን? ፍራክሽናል ዲስቲሌሽን የሚባላል ማለት ነው። በፍራክሽናል ዲስቲሌሽን is a technique used to separate a liquid mixture based on their boiling point. በራሳቸው ቦይሊንግ ፖይንት ሬንጅ መሰረት የምንለይበት ነው። ሊኩዊድ ሜክስቸሮችን ፍራክሽኔት የምናደርግበት ነው። ሶ ፍራክሽናል ዲስቲሌሽን takes an advantage of difference in the boiling points of the component of the mixture. ሲም ፊገር ይህን ፊገር መመልከት ትችላላችሁ። በቦይሊንግ ፖይንታቸው ሬንጅ ሰፓሬት ያደርጋል ማለት ነው። ለምሳሌ ፊውል ኦይል አለ እዚህ ላይ፣ እንዲሁም ዲዝል ኦይል አለ፣ ኬሮሲን፣ ናፍጣ ኤንድ ጋዞላይን አለ ማለት ነው። እና እዚያ ደግሞ ሪፋይን የሚደረጉ ጋዞች አሉ። እነዚህ የሚወጡ ጋዞች ነው ማለት ነው። ሃይሊ ቮላታይል የሆኑ ሰብስታንሶች ናቸው ማለት ነው። እና ላርጅ ሞለኪል ሃይ ቦይሊንግ ፖይንት ኖት ቮላታይል ነው፣ ዳዝ ኖት ፍሎ ኢዚሊ። እነዚህ አይነት በቀላሉ ያው ሰፓሬት ይደረጋሉ፣ በቦይሊንግ ፖይንታቸው መሰረት ፍራክሽኔትድ ይደረጋሉ ማለት ነው። ስለዚህ ይሄ ስለ አልኬን ያላቸውም ጥቅምን በዚሁ ያየን ነው ማለት ነው። ብዙ ጊዜ እዛ ፊገር ላይ የምትመለከቱ ከፍተኛ ቦይሊንግ ፖይንት ያላቸው አሉ። ለምሳሌ ኢን ዘ ኮለመን ፎር ዘ ፍራክሽናል ዲስቲሌሽን ኦፍ ክሩድ ኦይል ሂትድ ቱ አባውት 425 ዲግሪ ሴልሲየስ ኢን ዘ ፈርናስ ቫፖራይዝድ ዌን ኢት ኢዝ ኢንተርስ ዘ ቤዝ ኦፍ ዘ ታወር ማለት ነው። 425 ላይ ዲግሪ ሴልሲየስ ላይ ክሩድ ኦይሉ ቫፖራይዝ ማድረግ ይጀምራል ማለት ነው። ሌላኛው ዘ ቫፖር ራይዝ ስሩ በብል ካፕ ኢን ዘ ሴልስ ኦፍ ዋት ትራይ ኢን ዘ ታወር ነው። ያ ማለት የፍራክሽናል ዲስቲሌሽን ዋናው ነገር እናንተ መለየት ያለባችሁ ቲዝ ኮምፖነንትስ ኦፍ ፔትሮል፣ የፔትሮል ወይም የፔትሮሊየም ኮምፖነንት ፍራክሽኔትድ የሚደረጉት ወይም ሰፓሬትድ የሚደረጉት በምንድነው ማለት ነው? በፍራክሽናል ዲስቲሌሽን ነው። ቤዝድ ኦን ዜር ፖይንት ሬንጅ ማለት ነው። እሱን ነገር በዚህ መለየት ትችላላችሁ ማለት ነው። The substitution reaction, another typical reaction of alkane, one or more of the alkane hydrogen atom is replaced with different atom or group of atom ማለት ነው። እሱ ደግሞ ሃይ ኤሌክትሮኔጋቲቭ ኤሌመንት ከሆኑት ከነ ፍሎሪን፣ ብሮሚን እና አዮዲን ሃይድሮጅንን በእነዚህ አይነት ኤሌመንት ሰብስቲቲዩት የምናደርግበት ሪአክሽን አለው ማለት ነው። ሁለተኛ ታይፕስ ኦፍ ሪአክሽኑ ነው የማን የአልኬኖች ማለት ነው። ይሄ ሬር ነው፣ ብዙም የሚታሰባለ። ብዙ ጊዜ ዘ ካርበን ክሎሪን ፖርሽን የሚባል አለ ማለት ነው። እንደዚህ አድርጎ ሰብስቲቲዩት ያደርገዋል፣ ሃይድሮጅን በክሎሪን መተካት ማለት ነው። ዘ ታይፕስ ኦፍ ፋንክሽናል ግሩፕ present in organic molecule are major determinants of its chemical property and are used as a means of classifying organic compound as detailed in the remaining section of their chapter እናያለን። ቀጣይ ላይ ምንም ችግር የለውም። በቀጣይ ትምህርታችን የምናየው ስለ አልኪን ይሆናል ማለት ነው። ለዛሬ ስለ ይበቃናል። ሳዳምጣችሁ ያመሰግናለሁ። ለጓደኞቻችሁ ሸር ያደረጋችሁ እንዲሁም ደግሞ ላይክ አድርጉ። ምክንያቱም የትምህርት ቪዲዮ ነው፣ ፐብሊክ አይደለም፣ ስፔሲፊክ የሆነ ቪዲዮ ነው ማለት ነው። ለተማሪዎች ብቻ የሚያገለግል ነው። እንደ ማንኛውም ቪዲዮ ሁሉም ሰው የሚያየው ቪዲዮ አይደለም ማለት ነው። ስለዚህ የገባችሁ ሁሉ እውቀት ነው የምታገኙበት። ስለዚህ ላይክ ሸር ያደረጋችሁ ተማሩ ነው የምለው። አመሰግናለሁ። ቸር ሰንብቱ።